ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንደምን ሰነበታችሁ? አምላካችን እግዚአብሔር ስሙ የተባረከ ይሁን። በእውነት ከእናንተ ጋራ አብሬ በመሆኔ በዚህ ዕለት እጅግ በጣም ደስተኛ ነኝ። ወደ ዴንቨር በመጣውበት ጊዜ ሁሉ ሳልደሰት፣ ሳልባረክ፣ ሳልጽናና ሄጄ አላቅም። ይሄ የሆነው እናንተ ለባሪያው ከምትሰጡት ትልቅ አክብሮትና ፍቅር እንደሆነ ተረድቻለሁ። ብዙ ጊዜ በሀገራችን በኢትዮጵያ እንዲህ የሚል አባባል አለ፣ ሰውን እወዳለሁ በለው እንጂ ሰው ይወደኛል አትበል ይባላል። እኔ ደግሞ ሁለቱንም ነው ያየሁት። ሰውንም እወዳለሁ፣ በሰውም እወደዳለሁ። ዴንቨር ስመጣ እኛ ጋ አደር፣ እኛ ጋ ሁን፣ እኛ ጋ አረፍ የሚሉ ብዙ ሰዎች ናቸው ያሉት እና ከእግዚአብሔር የተነሳ ይህን በማግኘቴ ምክንያት ሌላ ምንም የምለው ነገር የለም። ክብሩ ለአምላካችን ለእግዚአብሔር ይሁን። ኢትዮጵያውያን ስጋ እንወዳለን በጣም። ልክ ነው አይደለም? በተለይ ጥሬ ስጋ መቁረጥ በጣም ነው የምንወደው። እዚህ ዴንቨርም እንዳለ አይቻለሁ። ግን ከእኛ ከኢትዮጵያውያን በላይ ስጋን የሚወዱት ኬንያውያን ናቸው። አንድ የኬንያ ጎልማሳ አንዲት ሴትን ሲያጫት ሄዶ በስዋሂሊኛ ቋንቋ ምን ይላታል? ናኩፔዳ ካማኛማ ቾማ ይላታል። ስዋሂሊኛ የምታውቁ ይገባችኋል። ናኩፔዳ ካማኛማ ቾማ ማለት እንደ ጥብስ ስጋ ወድሻለሁ ማለት ነው። ፍቅሩን የሚገልጠው በጥብስ ስጋ ነው ማለት ነው። እዚህ አውሮፓ አሜሪካ ደግሞ ያሉ ሰዎች ፍቅራቸውን የሚገልጡት ማሬ፣ ስኳሬ ምናምን በማለት ነው። እና እኔ እናንተን ለመውደድ ምን ቃል ልጠቀም ብዬ ሳስብ እንደ ማርም አልልም፣ እንደ ስኳርም አልልም፣ እንደ ጥብስ ስጋም አልልም። በክርስቶስ ፍቅር እወዳችኋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ወንድሜ ፓስተር እንደሻው በጣም በጣም አመሰግናለሁ፣ ይህንን በር ከፍተህ እነዚህን ወገኖቼን እንዳገኝ እድል ስለሰጠኝ። ከኢትዮጵያ ከመጣው ሶስተኛ ሳምንቴ ነው። በዚህ በሶስተኛ ሳምንት ደግሞ እናንተን ለማገልገል አብረን ደግሞ ጸጋን እንድንካፈል ሁኔታዎች ምቹ ስለሆኑ እግዚአብሔር አምላክን በጣም አድርጌ አመሰግናለሁ። የቤተ ክርስቲያኒቷ ቲም፣ የቤተ ክርስቲያኒቷ ዋና ሀሳብ በሆነው ጉዳይ ላይ ነው ዛሬ እግዚአብሔርን ቃል አብረን የምንመለከተው። እሱ ምንድን ነው? ጌታን ማወቅና እርሱን ለሌሎች ማሳወቅ። በዚህ ርዕስ ነው የእግዚአብሔርን ቃል አብረን የምንመለከተው፣ ማወቅና ማሳወቅ። የመግቢያ ጥቅሴ አድርጌ የምወስደው ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ያለውን ቃል ነው። መጽሐፍ ቅዱስ ከያዛችሁ ከእኔ ጋራ ፊልጵስዩስ ምዕራፍ 3 ቁጥር 11ን አብረን እናነባለን። ቅድም ስለ ቆማችሁ አሁን ቁሙ አልላችሁም፣ ተቀምጠን እንሰማለን። ፊልጵስዩስ ምዕራፍ 3 ቁጥር 11 እንዲህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ማንን እንዳውቅ? እርሱን። እርሱ የተባለው ማን ነው? ኢየሱስ። ኢየሱስንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ቢሆንልኝ ቢሳካልኝ ደግሞ በሞቱ እንድመስለው ምን አደርጋለሁ? እመኛለሁ ይላል። የትንሣኤውን ኃይል ለማወቅና የእርሱን ሞት ለመመኘት ወደ ሙታንም ትንሣኤ በሚያደርስ እምነት ውስጥ ለማለፍ የመጀመሪያው ነገር ጌታን ራሱን ማወቅ ነው። እሱን ስናቅ ከዛ በኋላ ለሌሎች የማሳወቅ አቅም፣ ጉልበት ይኖረናል ብዬ አምናለሁ። በዚህ ሀሳብ ዙሪያ ስንነጋገር እርሱን ማወቅ የሚለውን ሀሳብ አንድ ነጥብ ብቻ ነው ማነሳው። እርሱን ማሳወቅ በሚለው ሀሳብ ደግሞ ሁለት ነጥብ ነው የማሳየው። ምክንያቱም ሰፊ የሆነ ርዕስ ስለሆነ ሁሉንም መንካት ስለማንችል ነው። የጌታ መንፈስ በመሃላችን ሆኖ ቃሉን እንዲገልጥልን አጭር ጸሎት ለማድረግ አንገቶቻችንን ዝቅ እናደርጋለን። ቅዱስ ሆይ እናመሰግንሃለን፣ በዚህ ስፍራ እንዳለህ እናምናለን። አንተ ስትኖር እንደነ ቀለዮጳ ልባችን ይቃጠልብናል። አንተ ስትኖር እንመከራለን። የቃልህ ፍቺ ያበራልናል። ትክክለኛ የሆነ መለኮታዊ አቅጣጫን ማግኘት እንችላለን። እባክህ በመገኘትህ ባርከን፣
እግዚአብሔር ሆይ ባሪያ ቃልን ሲያካፍል እንድትረዳው ጸልያለሁ። ወገኖቼም ደግሞ ይሄንን ሲሰሙ እግዚአብሔር ሆይ ለሚሰሙ ሁሉ ጸጋን የምትሰጥ አባት በእውነት ለሁላችንም የበዛ ጸጋ እንዲሆንልን ለመንኩ። በመካከላችን ተመላለስ በኢየሱስ ክርስቶስ ስም አሜን። አሁን በዚህ ሰዓት አንድ ጥያቄ ልጠይቃችሁና ልጀምር። አሁን በዚህ ሰዓት ማወቅ የምትፈልጉት ነገር ምንድን ነው? ጥያቄው ለግላችሁ የቀረበ ነው። ልትመልሱትም የምትችሉት ጥያቄው ለራሳችሁ ነው። አንዳንድ ሰው ቴክኖሎጂውን በጣም ማወቅ ይፈልጋል። አንዳንድ ሰው ደግሞ ዘመኑን ማወቅ ይፈልጋል። አንዳንዱ ሰው ደግሞ የልጆቹን ዴስቲኒ የልጆቹን ፍጻሜ ለማወቅ ይፈልጋል። አንዳንዱ ሰው ደግሞ ሞቱ ራሱ ምን እንደሚመስል ለማወቅ ይፈልጋል። ምን ነው ለማወቅ የምንፈልገው? በዕለት ተዕለት ሕይወታችን ሁል ጊዜ ወሳኝ የሆነው ነገር ምንድን ነው ብላችሁ ብትጠይቁኝ ኢየሱስን ማወቅ ነው። አዎ ጌታ ክርስቶስ ኢየሱስን እንደ ግል መድኃኒታችን በተቀበልን ጊዜ አውቀነዋል። ያ እውቀት ያበቃል ወይ? በማወቅ አንድ ጊዜ በማወቅ ይጠናቀቃል ወይ ብላችሁ ብትጠይቁኝ አይጠናቀቅም። ከጊዜ ወደ ጊዜ፣ ከወር እስከ ወር፣ ከዓመት እስከ ዓመት በሕይወታችን የመጨረሻውን እስትንፋስ እስክንጨርስ ድረስ ልናቀው የሚገባን ምኞታችንና ፍላጎታችን ኢየሱስ ክርስቶስ መሆን አለበት። እርሱን እያወቅን ስንመጣ ሕይወታችን ከጊዜ ወደ ጊዜ እየተቀየረ እየተለወጠ ይመጣል። ነቢዩ ሆሴ በምዕራፍ 6 ቁጥር 3 ላይ እንደዚህ ብሎ ስለ እግዚአብሔር ማወቅ ሲናገር እንደዚህ ይላል፣ እንወቅ እናቀውም ዘንድ እግዚአብሔርን እንከተል ይላል። ማወቅ ያስፈልጋል፣ አውቀን ደግሞ እሱን መከተል ይኖርብናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ፊልጶስ የተባለው ደቀ መዝሙር ሐዋርያ ኢየሱስን እንደዚህ አለው፣ እባክን አብን አሳየንና ይበቃናል። የመጨረሻ ፍላጎታችን እሱን ማወቅ ነው። እሱን አሳየንና ይበቃናል ብሎ ሲለው ጌታችን ኢየሱስ ክርስቶስ እንደዚህ ብሎ መለሰለት፣ ፊልጶስ ይህን ያህል ዓመት ከእናንተ ጋር ስኖር አታውቀኝምን ነው ያለው። ጌታን ለማወቅ በጌታ ቤት ረጅም ዓመት መቆየት አይደለም የሚያስፈልገው። 20 ዓመት ቆይተው 30 ዓመት ቆይተው 40 ዓመት በጌታ ቤት ቆይተው ጌታን ሳያውቁ የሚሞቱ ሰዎች አሉ። ጌታን ሳያውቁ ከእሱ ጋር ኢንካውንተር ሳያደርጉ ሳይገናኙ ዘመናቸው የሚያልፍባቸው በጣም እጅግ በጣም ብዙ ሰዎች አሉ። የቢሊ ግራሃምን ታሪክ ሳነብ መጽሐፋቸው ላይ አንዲት ሴት ሆላንድ የሚባል አገር ውስጥ 40 ዓመት ሰንበት ትምህርት ቤት ልጆችን ታስተምር ነበር። 40 ዓመት ስታስተምር ልጆችን የቤተ ክርስቲያኒቷ አባል ሆና ጌታን ግን አታቀውም ነበረ። እሳቸው ለአገልግሎት እዛ ሄደው ወንጌል ሲሰብኩ ከ40 ዓመት የቤተ ክርስቲያን ቆይታ በኋላ ጌታ ኢየሱስን እንደ ግላ መድኃኒቱ አድርጋ ተቀብላለች። አያሳዝንም? ዘመንን በከንቱ ጌታን ሳያውቁ መጨረስን የመሰለ ከምንም በላይ የሚያሳዝን ነገር እንደሌለ በእውነት አረጋግጬ ልነግራችሁ እፈልጋለሁ። ጌታ ኢየሱስን ታውቁታላችሁ? ከእሱ ጋር ያላችሁ ግንኙነት የጠበቀ ነው? ለእርሱ ለመክፈል፣ በሞቱ ለመምሰል፣ የትንሣኤውን ኃይል ለማወቅ እስከዛ ድረስ እስከዛ ጥግ ድረስ ሊሄድ የሚችል ሕይወት አላችሁ? እኔ አለኝ፣ አንተ አለህ፣ አንቺ አለሽ። እያንዳንዳችን የዚህ ጥያቄ ምላሽ ሊኖረን ይገባል ብዬ አምናለሁ። ጌታን ማወቅና ያወቅነውን ጌታ ለሌሎች ሰዎች ማሳወቅ የህይወታችን ትልቅ ዓላማ ነው። ይሄ እስካልገባን ድረስ በቤተ ክርስቲያን መመላለሳችንና ማገልገላችን ከንቱ ነው ብዬ ነው የማስበው። ስለዚህ ጌታን ለማወቅ አንድ ነገር ብቻ ነው ዛሬ ላሳያችሁ የምፈልገው። እርሱን ደግሞ ለሌሎች ለማሳወቅ ሁለት ነገሮችን እንድንመለከት ነው የምፈልገው። የመጀመሪያው ጌታን ለማወቅ ምን ያስፈልጋል ብላችሁ ብትጠይቁኝ ከጌታ ጋራ የግል የሆነ ህብረት ያስፈልገናል። ከጌታ ጋራ ልዩ የሆነ በጣም የሚያስደንቅ የሚባርክ ህይወት ሊኖረን ይገባል። ከእርሱ ጋራ የሚኖረን ግንኙነት ነው እርሱን የበለጠ እንድናቀው የሚያደርገን።
ከእርሱ ጋር ህብረት ከሌለን በስተቀር የጸሎት ህብረት ከሌለን በስተቀር ቃሉን የማንበብ ህብረት ከሌለን በስተቀር ወደ ቤተ ክርስቲያን መተን ከሰዎች ጋር ከምናደርገው ግንኙነት በላይ ከጌታ ጋር የሆነ ግንኙነት ከሌለን በስተቀር በምንም አይነት መንገድ ጌታ ልናቀው አንችልም። ቆላሲስ ምዕራፍ 4 ከቁጥር 1 እስከ 4 ድረስ ያለውን ቤታችሁ ልታነቡ ትችላላችሁ። ሐዋርያው ቅዱስ ጳውሎስ በዚያ ስፍራ ላይ የቆላሲስ አማኞች በጸሎት እንዲበረቱ ከእግዚአብሔር ጋር ያላቸው ህብረትና አንድነት የጠነከረ እንዲሆን ሲነግራቸው በጸሎት ንቁ፣ ስለ ሌሎች ጸልዩ፣ ቃሉን የበለጠ ግለጡ፣ በጸሎት ትጉ የሚሉ የሚያስደንቁ ቃሎችን እዚያ ስፍራ ላይ ለቆላሲስ አማኞች ይነግራቸዋል። በነገራችሁ ላይ የቆላሲስን ቤተ ክርስቲያን ሐዋርያው ጳውሎስ አልጀመረም። የቆላሲስ ቤተ ክርስቲያንን የጀመሩት ኤጳፍራ የሚባለው ሰውና እንደገናም ደግሞ ፊሊሞና የተባሉት ሁለት ሰዎች ናቸው። ኤፌሶን ጳውሎስ ሲያገለግል ወንጌልን ከሱ ሰምተው ለገዛ ወገኖቻቸው ለቆላሲስ ሰዎች ወንጌልን ሄደው ተናገሩ። ጳውሎስ አያውቃቸውም። ነገር ግን በጌታ ያላቸው ህብረት የጠነከረ ሊሆን የሚችለው በጸሎት ሲተጉ እንደሆነ ሲያሳስባቸው ነው። ምዕራፍ 4 ላይ ንቁ፣ ትጉ፣ ስለ እኔ ጸልዩ የሚሉትን ቃሎች የሚናገሩ ወንድሞቼና እህቶቼ፣ የግል የጸሎት ልምምዳችን ጸንተን መጸለያችን ከምንም በላይ አስፈላጊ ነው ብዬ አምናለሁ። ረጅም ጊዜ ለመጸለይ እንደገናም ደግሞ ጸንቶ ለመጸለይ የተዘጋጀ ህይወት ከሌለን በስተቀር በግል ከጌታ ጋር ያለን ግንኙነትና እውቀት እየቀነሰ እየቀነሰ ይመጣል። ልዩነቱ ምንድን ነው ብላችሁ ብትጠይቁኝ፣ ረጅም ጊዜ መጸለይ ጊዜን አመላካች ሲሆን፣ ጸንቶ መጸለይ ደግሞ ተስፋ ሳይቆርጡ መጸለይን ነው የሚያመለክተው። ፐርሲስተንስ የሚለው የእንግሊዘኛው ቃል ዶንት ጊቭ አፕ የሚል ተመሳሳይ ትርጉም አለው። በአምላካችን በእግዚአብሔር ፊት በምንቀርብበት ጊዜ ብዙ ጊዜ ጊዜው ማተር ላያደርግ ይችላል። ምክንያቱም 10 ደቂቃም ሊሆን ይችላል፣ 20 ደቂቃም፣ 30 ደቂቃ እንደገና ሰዓታትም በእግዚአብሔር በአምላካችን ፊት ልንቆይ እንችላለን። ስንቆይ ግን የሚያስፈልገን መሰረታዊ ነገር እምነትና ጸንቶ በዛ በምንጸልየው ጸሎት ውስጥ ተክቶ መቆየት መቻል ነው። ያንን ስናደርግ የበለጠ ወደ ጌታ እየቀረብን እንመጣለን። የበለጠ ወደ ጌታ እየቀረብን መምጣት ብቻ ሳይሆን ስለ እርሱ ያለን እውቀት እየጨመረ ይመጣል። ልጆቻችሁን የተለያየ ልጆች የወለዳችሁ ወይም ብዙ ልጆች የወለዳችሁ ሁለት ሶስትም የወለዳችሁ ወላጆች የበለጠ ለእናንተ የሚቀርበው ልጅ ማን እንደሆነ ታውቃላችሁ። እናንተም ትቀርቡታላችሁ፣ እሱም እናንተን ይቀርባችኋል። የበለጠ መተዋወቅ የምትችሉት በሚኖራችሁ የጊዜ ቆይታ ወቅት ነው። አብራችሁ ስትጫወቱ፣ አብራችሁ ስታነቡ፣ አብራችሁ ስትጸልዩ፣ አብራችሁ የምታሳልፉት የህብረት ጊዜ እናንተ እነርሱን እንድታውቁ ያደርጋችኋል፣ እነርሱ ደግሞ እናንተን እንዲያውቋችሁ ያደርጋችኋል። ጥያቄው ግን ምን ያህል ከጌታ ጋር ጊዜ ወስደን አብረን እናጠፋለን? ምን ያህልስ ለምንጸልየው ጸሎት በአምላካችን በእግዚአብሔር ፊት ጊቭ አፕ ሳናደርግ ተስፋ ሳንቆርት ከእርሱ ጋር አብረን ጊዜ እናጠፋለን የሚለው እያንዳንዳችን ልንመልሰው የሚገባ ጥያቄ እንደሆነ አምናለሁ። በጽናት የሚደረግ ጸሎት ካላደረግን በስተቀር እምነታችን ከውስጣችን ይጠፋል። እኔ ስንት ዓመት ነው የጸለይኩት? ጌታ እኔን ባያቀኝ ነው እንጂ ስለ እኔ ግድ ስለሌለው ነው እንጂ በእውነት አንድ ጊዜ የጸለይኩትን ጸሎት ወዲያውኑ አይመልስም ምን የሚል ጥያቄ ውስጣችን ይገባል። እምነት ከውስጣችን እየጠፋ ይመጣና ለመጸለይ ወደፊት ለመቀጠል ያለን ፍላጎት ከውስጣችን እየሞተ ይመጣል። ዛሬ ግን በዚህ ከሰዓት በኋላ ነግራችኋለሁ፣ አምላካችን እግዚአብሔር በፊቱ ያቀረብነውን እያንዳንዷን ጸሎት ይሰማል። ቢዘገይም ዓላማ አለው፣ ቢከለክለንም ዓላማ አለው። አምላካችን እግዚአብሔር እባብ ጠይቀነው አሳ አይሰጠንም። አሳ ከጠየቅነው አሳ ነው የሚሰጠን። የአንዳንዶቻችን ጸሎት እንደምታውቁት አሳ መሆን ሲገባው እባብ ይሆንና እባቡ ሊገድለን እንደሚችል ስለሚያውቅ እግዚአብሔር ይከለክለናል፣ አይሆንም ይላል። እኛ ደግሞ እንታገላለን፣ ለምን አይሆንም እንላለን።
ዳቦ መጠየቅ ሲገባን ድንጋይ እንጠይቃለን። አባታችን ፍቅር ለኛ ስላለው በምንም አይነት መንገድ ለጥያቄያችን የሚሆን ድንጋይ ሆነ መልስ አይመልስልንም። የምንጠይቀውን የምንፈልገውን ነገር እግዚአብሔር አምላክ ይሰማናል። የሚሰማ አምላክ እንጂ የማይሰማ አምላክ የለንም። ተስፋ ሳንቆርጥ የምንጸልየው ጸሎት ወደ እግዚአብሔር የበለጠ ያቀርበናል። ቢሳካም ባይሳካም ቢሆንም ባይሆንም አምላኬ እግዚአብሔር ሁሉን ያውቃል እንላለን። የሱ ላይ ያለንም እውቀት በርሱ ላይ ያለን እውቀት እየጨመረ ይመጣል እንጂ እየቀነሰ አይመጣም። ውድ ወንድሞቼ እና እህቶቼ፣ እኔም እናንተም በዚህ ዘመን ከኛ የተወሰደብን ነገር የግሌ ጸሎት ህይወታችን ነው። ጸሎት የሚመስለን ለብዙዎቻችን ቤተ ክርስቲያን መተን በሚናደርገው ያምልኮ ጊዜ የሚደረገውን ጸሎት ብቻ ነው ምናስበው። ያናኖቻችን ጸሎት ደግሞ በጣም ደክመን ቀን ስለምንውል በሰላም ያዋልከኝ ጌታ በሰላም አሳድረኝ የሚል ጸሎት ነው። ጠዋት ደግሞ ስንነሳ በሰላም ያሳደርከኝ ጌታ በሰላም አውለኝ ነው የምንለው። ከዚህ ያለፈ ከእግዚአብሔር ጋር ጸንቶ የመቆየት የጸሎት ጊዜ የለንም። የጸሎት ጊዜ እየሌለን እንዴት ብለን ነው ጌታን የምናውቀው? የንባብ ጊዜ ከሌለን፣ የእግዚአብሔርን ቃል የማንበብ ጊዜ ከሌለን እንዴት አድርገን ነው ስለ እግዚአብሔር የምናውቀው? እግዚአብሔርን የምንከተለው እርሱንም የምናገለግለው እንዴት ነው? በጌታ በኢየሱስ ክርስቶስ ታላቅ ፍቅር ምሕረትና ርኅራኄ እለምናችኋለሁ ከጌታ ጋር ያላችሁ እውቀት ይጨምር ዘንድ የእግዚአብሔር ቃል ጥናትና የጸሎት ጊዜያችሁ ይብዛላችሁ። ያ ካልሆነ በስተቀር ህይወታችንን የሚያደርቁ ህይወታችንን የሚያበላሹ ህይወታችንን ከእግዚአብሔር ጋር ያለንን ግንኙነት የሚያጠፉ በጣም ብዙ የሚታገሉ ነገሮች ያለበት ወቅትና ጊዜ ላይ ነው ያለ ነው። በእርግጠኝነት መናገር ይችላለሁ የአብዛኛዎቻችንን ጊዜ የሚወስደው ሶሻል ሚዲያ ነው። ዩቲዩብ ላይ ነው የምንውለው፣ ኢንስታግራም ላይ ነው የምንውለው፣ ቲክቶክ ላይ ነው የምንቆየው፣ ፌስቡክ ላይ ነው የምንቆየው። የሳምንት ነገራችሁ ምን ያህል ጊዜ እንዳጠፋ ለማወቅ ከፈለጋችሁ በተለይ ጉግል የምትጠቀሙ ሰዎች የሳምንቱን ሪፖርት ይሰጣችኋል። አንድ ጊዜ የሳምንቱን ሪፖርት አየውና አብዛኛው ጊዜን የወሰደብኝ እሱ እንደሆነ ተመልክቼ በአምላኬ በእግዚአብሔር ፊት ንስሐ ገብቻለሁ። እኔ አትዩ አላልኩም። ጠቃሚ የሆኑ ብዙ የሶሻል ሚዲያ ግንኙነት ያለ ሊንክ ያሉ ብዙ ነገሮች አሉ። እኔ አትዩ አላልኩም። ጠቃሚ የሆኑ ብዙ ነገሮች አሉ። ግን አብዛኛው ጊዜያችንን የሚወስድብን ሶሻል ሚዲያ ከሆነ ጌታን የማወቅ ፍላጎታችን የሞተ ይሆናል። እርሱንም የማወቅ አቅም ጉልበት አናገኝም። ጉልበታችንን የበላው ነገር ግን ምን እንደሆነ ልናውቅ ይገባናል። ኤፍሬም አለው እግዚአብሔር ለኤፍሬም ሲናገር ያልተገላበጠ ቂጣ ነው። እንግዶች ጉልበቱን በልተውታል። ያልተገላበጠ ቂጣ ውጤቱ አንድ አካባቢው ብቻ ስለሆነ አንዱ ጎኑ ብቻ ስለሆነ ምንድነው የሚገጥመው? ሊጥ መሆን ነው ወይም ማረር ነው። ኤፍሬም ያልተገላበጠ ቂጣ ነው፣ እንግዶች ጉልበቱን በሉት ሲል በዚያን ዘመን ምናልባት ሌሎች የሱን ጊዜ ወስደውበት ሊሆን ይችላል። ዛሬ እንግዶች ሆነው ግን የኛን ጊዜ የሚበሉ የኛን ጉልበት የሚበሉ የሶሻል ሚዲያ ሊንኮች ናቸው። ያልተገላበጠ ቂጣ ከመሆን እግዚአብሔር ይጠብቀን። ከማረርና ሊጥ ከመሆን ህይወት ያ ሊሆን ከቻለ እንዴት አድርገን ነው ጌታን የምናውቀው? እንዴት አድርገን ነው ከጌታ ጋር ኢንካውንተር የሚኖረን ከእርሱ ጋር የምንገናኘው? እርሱን በማወቅ እየበረታን የምንመጣው እንዴት ነው? ወገኖቼ ራሳችንን ልንጠይቅ ይገባናል ብዬ አስባለሁ። ቅድም እንዳልኩት ፊልጶስን ጌታ ኢየሱስ ምንድን ነው ያለው? ዮሐንስ 14 ላይ ይህንን ያህል ዓመት ከእናንተ ጋር ስቆይ ከእናንተ ጋር ስኖር አታውቀኝምን ነው ያለው። እስኪ ቆም በሉና ምን ያህል ዓመት ነው ጌታን ከተቀበልኩ ብላችሁ ራሳችሁን ጠይቁ። ስለ ጌታስ ያለኝ እውቀት ምን ያህል ነው ብላችሁ
ጠይቁ። አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ጌታን አውቀን አንጨርሰው። ጌታን በማወቅ ግራጁዌት አናደርግም። ከጊዜ ወደ ጊዜ እያወቅነው እንጨመጣለን እንጂ አንጨርስም። እስከ ሶስተኛ ሰማይ ድረስ የሄደው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 13 ላይ ሲናገር ስለ እውቀት ከፊሉን እናውቃለን ነው የሚለው። ጳውሎስ ከፊሉን ስለ ጌታ ያለው እውቀት እንደዛ ከፊል ከሆነ የኔና የናንተማ በጣም ታች ነው ማለት እኮ ነው። በጣም ታች ነው። ምንም ነገር ከማወቅ ይልቅ ዛሬ ጌታን በማወቅ ህይወታችን ይሞላ፣ ቤታችን ይሞላ፣ ቤተ ክርስቲያናችን ይሞላ፣ ምድራችን እግዚአብሔርን በማወቅ ትሞላ። ያ ካልሆነ በስተቀር በህይወት መኖራችን ምን ይጠቅመናል ብዬ አስባለሁ፣ እፈራለሁ። ጌታን ማወቅ ከምንም ነገር ይልቅ የህይወታችን ግብ፣ የህይወታችን ፍላጎት ሊሆን ይገባል። በ2023 ካወቅነው ይልቅ በ2024 የበለጠ እንወቀው። 2024 ካወቅነው የበለጠ 2025 ላይ የበለጠ እንወቀው። እርሱ ላይ የሚኖረን እውቀት ከአመት ወደ አመት ይጨምር። እርሱን የማወቅ ፍላጎታችን የበለጠ ይሆን ዘንድ ከቃሉ ጋር የተጣበቀ ህይወት ይኑረን። የጸሎት ጊዜያችን የበለጠ የበዛ የጨመረ ይምጣ። ተስፋ ሳንቆርጥ ጸንተን ተግተን የምንጸልይ ሰዎች እንሁን። ያንን ማድረግ ከቻልን በእርሱ ላይ ያለን እውቀት እየጨመረ ይመጣል። ከዛ በኋላ እንደ ጳውሎስ እንደዚህ እንላለን፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል በሞቱም እንድመስለው እመኛለሁ እንላለን። አለበለዚያ ግን የአገሬ ህዝብ እንደሚተርተው ከርሞ ጥጃ አድሮ ካሪያ እንሆናለን። ይጠብቀን፣ አሜን፣ ይጠብቀን። ከእለት ወደ እለት እሱን እያወቅን የምንበረታ ሰዎች ያድርገን። እርሱን ካወቅን ሌሎች ሁለት ነገሮች እርሱን ልናሳውቅ የምንችልባቸው ሁለት ነገሮች እንዳሉ ደግሞ ላስተላልፍላችሁ መልእክቴን እፈልጋለሁ። እርሱን ካወቅን በኋላ ምን እንደሚሆን ታውቃላችሁ? ሁለተኛው ነገር ወንጌሉን ተናጋሪዎች እንሆናለን። እሱን ካወቅን ስለ እርሱ የምንናገር ሰዎች እንሆናለን። ኢየሱስን በግላችን አውቀን ስንመጣ የግል ሕይወት ልምምዳችን ይለወጣል። አርፈን የምንቀመጥ ሰዎች አንሆንም። ሁል ጊዜ ከአንደበታችን የሚወጣው ቃል ኢየሱስ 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 ይሆናል። ከአፋችን የማይጠፋ ስም አንዳንድ ጊዜ አንዳንድ ሰዎችን ከተዋወቅን በኋላ የዛ ሰው ስም ማን ነበር ብለን ጠይቃለን። አፌ ላይ ነው እንላለን አይደል? ብዙ ጊዜ በተለምዶ አፌ ላይ ነው፣ ግን መናገር አልቻልኩም፣ አፌ ላይ ነው እንላለን። ይጠፋብናል። ዛሬ ግን እነግራችኋለሁ፣ ከአፋችን የማይጠፋ ስም ኢየሱስ። ከአፍ የማይጠፋ ስም፣ እየተለወጥን በምንመጣበት ጊዜ የምንናገረው ስም የሰዎችን አይደለም፣ የዝነኞችን አይደለም፣ የኢየሱስን ስም ብቻ ነው። እሱን ነው መግለጥ የምንችለው። እሱን ነው ለሌሎች ማስታወቅ የምንጀምረው። እኛ እርሱን አውቀን ለሌሎች ኢየሱስን ማሳወቅ የምንችለው ኢየሱስን መግለጥ ስንችል ነው። ኢየሱስን መናገር ስንችል ነው። ወገኖቼ፣ ሰይጣን ብዙዎቻችንን የሚታገለን ነገር ስለ ኢየሱስ ለመናገር አንተ አንቺ መልካም የክርስትና ህይወት የለህም፣ ስለዚህ አርፈ ቁጭ በል ነው የሚለን። ፍጹም እስክትሆን ድረስ ስለ ኢየሱስ አትናገር ነው የሚለን። ይሄ ፍጹም ውሸት ነው፣ ፍጹም ውሸት ነው። ብዙ የእግዚአብሔር ሰዎችን አዲስ ኪዳን ላይ የምታዩዋቸው የህይወት ጉድለት የነበራቸው ሰዎች ናቸው። ፍጹም የሚባል ነገር የለም። ጴጥሮስ እኮ ኢየሱስን ክዶታል፣ ግን ስለ ኢየሱስ ነበር የሚናገረው። በመንፈስ ቅዱስ ኃይል ተሞልቶ አላቋረጠም። በፍጹም እሱን ነበር ይገልጥ የነበረው እስከ ህይወቱ ፍጻሜ ድረስ። የቤተ ክርስቲያን ታሪክ እንደሚነግረን ጴጥሮስ በመጨረሻ ለመገደል ለመሰቀል እንደ ክርስቶስ ኢየሱስ እንደዚህ ተሰቀል ብለው ሮማውያን ሲያስገድዱት ይሄማ የክብር ሞት ነው፣ በእንዲህ አይነት ሞት መሞት አልፈልግም። ጌታዬን መግለጥ የምችለው የእሱን ክብር በመሻማት ሳይሆን ተዘቅዝቄ በመሰቀሌ ነው ብሎ ነው ተዘቅዝቆ የተሰቀለው።
ጉድለት ነበረበት በሞቱ ግን ኢየሱስን ለመምሰል የቻለው በፍጹምነቱ ሳይሆን በድካሙ ነው። ጳውሎስ ብዙ ድካም የነበረበት ሰው እኮ ነበረ። በጣም ብዙ ድካም። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል ብሎ የጮኸ ሰው ነው። የተማመነው ግን ጸጋውን ነው። የተማመነው ኢየሱስን ነው፣ ፍጹምነቱን አይደለም። ፍጹም እስክትሆኚ ድረስ ስለ ኢየሱስ መናገር አትችም የሚለው የሰይጣን የማታለያ ቃል ነው እንጂ በምንም አይነት መንገድ እውነተኛ የሆነ ቃል ፈጽሞ አይደለም። ልንገራችሁ ወንድሞቼ እና እህቶቼ፣ ጌታ ከነድካማችንም ቢሆን በእኛ ውስጥ ታይቶ ራሱን ገልጦ ለሌሎች መታየት ይችላል። ታምናላችሁ ጌታ በእናንተ ህይወት ውስጥ እንደሚታይ? ከነድካማችሁም ቢሆን እንደሚታይ ታምናላችሁ? እኔ በጣም አምናለሁ። ከማናችሁም የተሻልኩ ሰው አይደለሁም፣ ግን አንድ ነገር አውቃለሁ። በእኔ ውስጥ ሆኖ ጌታ ለሌሎች ሰዎች ይታያል፣ ለሚያምኑ ለማያምኑ ሰዎች። ኢትዮጵያ ውስጥ ባርክ ፋንስቶክ የሚባሉ የኢንተርናሽናል ኢቫንጀሊካል ቸርች ፓስተር ነበሩ። ቤተ ክርስቲያኒቷ ስትጀምር የመጀመሪያው ፓስተር እሳቸው ነበሩና አንዴ ፕሮግራም ለመካፈል እዛ ሄጄ ይህንን ቃል ይህን ምሳሌ ነገሩና በጣም የገረመኝ እስከ ዛሬ ድረስ ከአይምሮ አልጠፋም። ምን አሉ ፓስተር ባርክ? አገልግዬ ከቤተ ክርስቲያን ሰብኬ ስወጣ አንድ የስምንት ዓመት ልጅ ወደ እኔ መጣና አንድ ጥያቄ ጠየቀኝ። ፓስተር እግዚአብሔር ምን ያህላል ብሎ ጠየቀኝ። ለስምንት ዓመት ልጅ እግዚአብሔር ምን ያህል እንደሆነ መናገር በጣም ከበደኝ። በኋላ ምን አልኩት ለልጁ? እግዚአብሔር ትልቅ ነው አልኩት። በኋላ ግራውንድ ፕላስ 4-5 የሆነ ህንፃ ከቤተ ክርስቲያኒቱ ፊት ለፊት ነበረና እሱን አሳይቶኝ እግዚአብሔር ይሄንን ያክላል አለኝ ልጁ። ገባውም አልገባውም መመለስ ስላለብኝ አዎ እግዚአብሔር እሱን ያክላል ብዬ መለስኩለት። ከዛ አላቆመም ጥያቄውን ልጁ። ቅድም እኮ ሲሰብኩ ሰምቻለሁ ትልቁ እግዚአብሔር በእኛ ውስጥ ይታያል ብለዋል፣ እውነት ትልቁ እግዚአብሔር በእኛ ውስጥ ይታያል አለኝ ልጁ። አሁንም መመለስ ስለነበረብኝ በሚገባው መንገድ አዎ ትልቁ እግዚአብሔር በትንንሹ ሰው ውስጥ ይታያል ብዬ መለስኩለት። በኋላ ልጁ አንድ ቃል ተናገረኝ። ያ ቃል በጣም ስትራይክ አደረገኝ አሉ። ትልቁ እግዚአብሔር ትንሹ ሰው ውስጥ ሲታይ የሚታየው ትልቁ እግዚአብሔር እንጂ ትንሹ ሰው አይደለም አለኝ። እኛ ዝቅ ስንል ትልቁ እግዚአብሔር በእኛ በትንሹ ሰው ህይወት ውስጥ ይታያል። ዛሬ የሰው ሁሉ ፍላጎት ምን እንደሆነ ታያላችሁ። ኢየሱስን ልናይ እንወዳለን። በቤተ ክርስቲያን ኢየሱስ ካልታየ፣ ኢየሱስ ካልተገለጠ ምን ዋጋ አለው ቤተ ክርስቲያን ቤተ ክርስቲያን መሆኗ? ማህበርና ቁብ ወይም የሆነ የቤተሰብ ስብስብ ነው የምትሆነው። ዛሬ ግን ኢየሱስ ይክበር። በአንተ ህይወት ኢየሱስ ይክበር። በአንቺ ህይወት ኢየሱስ ይክበር። በእኔ ህይወት ኢየሱስ ይክበር። መጥምቁ ዮሐንስ እኮ እንደዚህ ነው ያለው፣ እርሱ ሊልቅ እኔ ግን ላንስ ይገባኛል፣ የጫማውን ጥፍር እንኳን መፍታት የማይገባኝ ሰው ነኝ እኔ ነው ያለው። ሙሽራው እያለ ሚዜው አይታይም ነው ያለው። ሙሽራው እያለ ሚዜው አይታይም። አንዳንድ ሰርግ ቦታ አይታችኋል? ሚዜዎች ሙሽራውን ሲከለክሉት ሲሸፍኑት አይታችኋል? አይቻለሁ። ምን ያደርጉ ወደው አይደለም፣ የዛን ቀን ነው የሚታዩት፣ ለማግባት የሚታዩት የዛን ቀን ነው። ስለዚህ በተቻላቸው አቅም ሙሽራውን ይሸፍኑታል። እነሱ ታይተው ሙሽራውን ሸፍነውት የሚፈልጓትን ነገር ማግኘት የሚፈልጉት የዛች ቀን ነው። አቤት ሴቶቹ የሚያደርጉት መዋዋብ፣ ወንዶቹ የሚያደርጉት መዋዋብ ወዶ አይደለም፣ ያቺ ቀን የመመረጥ ወይም የመምረጥ ቀን ስለሆነች ነው። መጥምቁ ዮሐንስ ግን ምን አለ? ሙሽራው እያለ ሚዜው አይታይም፣ እርሱ ሊልቅ እኔ ግን ላንስ ይገባኛል። ተቸገርን ዛሬ። ሰዎች ኢየሱስን መግለጥ ሲኖርባቸው ራሳቸውን መግለጥ ፈለጉ።
የተለያዩ ፕሮግራሞች ባሉበት ስፍራ ላይ በተለይ ፈውስ ፕሮግራም ባለበት ስፍራ ላይ ሰዎች ፈውሳቸውን ከተቀበሉ በኋላ ወጥተው ሲመሰክሩ ጌታ ኢየሱስ ፈወሰኝ እንዲሉ አይፈልጉም። የጸለዩት ሰዎች ተናገር እንጂ ይላሉ በውስጣቸው። እኔ እኮ ነኝ ይሄን ያደረኩት፣ ተናገር እንጂ የኔን ስም ጥቀስ እንጂ ይላሉ። ማን ነው ማሳየት የሚፈልጉት? ኢየሱስን ሳይሆን ራሳቸውን። ሰዎች ዛሬ ልክ እንደ ግሪክ ሰዎች ፊልጶስን መጥተው እንደ ጠየቁት የሚጠይቁበት ጊዜ ይሆናል። ኢየሱስን ልናይ እንወዳለን። ማንንም አይደለም ማየት የምንፈልገው፣ የማንንም ችሎታ አይደለም ማየት የምንፈልገው፣ ኢየሱስን ነው ይላሉ። በዚህ ዘመን ሰዎች ወንጌሉን ለመስማት ፈቃደኞች እንዳይደሉ እያየው ነው ያለሁት። እዚህም አገር ቤትም ለምን እንደሆነ ታውቃላችሁ? አሁን ሚዲያው ሰፊ ስለሆነ የሐሰተኛ አስተማሪዎች፣ የሐሰተኛ ነቢያት፣ የሐሰተኛ ሐዋርያት ስም በጣም እየጎላ ስለመጣ የሚደረገውንም እንቅስቃሴ ስለሚያዩ እኔ ወደ እናንተ የምመጣው እንደ እነርሱ ልሆን ነው የሚሉት። ወንጌልን ስትሰብኩላቸው መስማት ጨርሶ አይፈልጉም። የኢየሱስ ስም ተሸፈነና የሰዎች ስም ወጣ። ስለዚህ ሰው ኢየሱስን ማየት እየፈለገ በእነሱ ሕይወት ውስጥ እንዴት ኢየሱስን ለማሳየት ይችላሉ? ተቸገርን። የእነዚህ ሰዎች ፍላጎት ገንዘብ ነው፣ ገንዘብና ገንዘብ ብቻ። ሰውን በምንም አይነት መንገድ ሊያገለግሉት አይፈልጉም። እውነተኛ ሐዋርያት እንዳሉ ሐሰተኛ ሐዋርያት አሉ። እውነተኛ ነቢያት እንዳሉ ሐሰተኛ ነቢያት አሉ። እውነተኞቹ ተደበቁና ሐሰተኞቹ ግን ገነው ወጡ። ከዚህ የተነሳ ኢየሱስ እንዴት ይታይ? ዓላማው ገንዘብና ገንዘብ ብቻ ሆነ። ጌታን በማያውቁም ሰዎች ውስጥ አምላክ የሆነው ገንዘብ ሆነ። ጌታን እናውቃለን በምንልም ሰዎች ዘንድ ትልቅ ጎልቶ የወጣ ያለው ነገር ገንዘብ ሆነ። ሁለት ምስክርነቶች ልስጣችሁ። አንደኛው እኛ መሀል ያለውን ችግር ልንገራችሁ። አንድ ጓደኛዬ ነው የነገረኝ። እሁድ እሁድ ቤተ ክርስቲያን የሚወስዳቸው ጓደኞች አሉት፣ ቤተሰቦች አሉት። እና አንድ ጠዋት እነሱን ለመውሰድ ሲሄድ ቤተሰቡ በቃ ታምሷል፣ እርስ በርስ ይጣላል፣ ድምጻቸው ጮክ ብሎ ወጥቷል። በኋላ ጓደኛዬን ዞር አድርጌ ወሰድኩት እና ምን ሆናችሁ ነው? በዕለተ ሰንበት ቸርች ልንሄድ እያልን እንደዚህ አይነት ብጥብጥ ምን ሆናችሁ ነው ስለው ያ የምወስደው ወደ ቤተ ክርስቲያን የምወስደው ምን አለኝ፣ እባክህ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል አለኝ። ምን ሆናችሁ ስለው የቤት ሰራተኛችን ጉድ ሰርታናለች አለኝ። ምን አደረገቻችሁ ብዬ ስጠይቀው ባለቤቴ ነብይ ከሌ ጋር ሄዳ በአንድ ሺህ ብር የገዛችውን የፈውስ ዘይት ያሳዝናል ወጥ ሰራችበት። ይሄ ነው ያጣላችሁ። እኔ እንዳው ጓደኛ ያን ሲነግረኝ ምን አልኩት? ያችን ትፈልጋታለሁ፣ ልሸልማ ትፈልጋታለሁ ነው ያልኩት። አውቃም ሊሆን ይችላል፣ ሳታቅም ሊሆን ይችላል። ብቻ ቤተሰቡን ያርተራመሰው ነገር የወጣው 1000 ብር ለፈውስ ዘይት የተገዛው 1000 ብር ለወጥ መሆኑ ነው ያበሳጫቸው፣ ያጣላቸው እሱ ነው። ለምንድን ነው በ1000 ብር የፈውስ ዘይት ለመግዛት የሄዱት ብላችሁ ብትጠይቁ ቤታቸው ባለጸጋ እንዲሆን ነው፣ ሀብታም እንዲሆኑ ነው፣ ብር በብር እንዲሆኑ ነው። አያሳዝንም? በእውነት ያሳዝናል። ቤተሰብን የሚያምስ ነገር ከተፈጠረ ያ ከእግዚአብሔር አይደለም። ከእግዚአብሔር የሆነ ነገር ቤተሰብን ያስማማል፣ ባልና ሚስትን ያስማማል፣ አንድነትን ይፈጥራል እንጂ መለያየትን እና ጥላቻን በምንም አይነት መንገድ አይፈጥርም። ሕዝባችን ከፍተኛ በሆነ የገንዘብ ፍቅር የወደቀው መቼ ነው ቢባል በዚህ ዘመን ነው፣ በጣም በሚያሳዝን ሁኔታ። ባለፈው ህዳር ወር ቡታጅራ የሚባል ከተማ ለማገልገል ሄጄ ነበርና እዛ የነገሩኝ ሌላ ነገር በጣም ነው ያስደነቀኝ። ምን ያህል ገንዘብ አምላክ የሆነ እንዳለ እንዳስብ ነው ያደረገኝ። እና አንድ ቤተሰብ እቁብ ይጠጣል ነው አይደል የሚባለው? ይጠጣል ሲባሉ ሰምታችኋል። እቁብ አብረው ይጠጣሉ ተሰብስበው ማለት ነው። እና አንደኛው ሰው እቁብ ደረሰው እና የደረሰው 1,000,000 ብር ነው። በማግስቱ ስልክ ተደወለለትና 1,000 ብር እቁብ እንደደረሰ ሰምተናል
ያንን 1 ሚሊዮን ብር ነገ እዚህ ቦታ ይዘ ካልመጣ እንገልሃለን አሉት። አንተም ብቻ አይደለም ልጆችህንም ሚስትህንም እንገላለን ቤትን እናቃጥላለን እዚህ ቦታ ይዘ ገንዘቡን እንድትመጣ ተብሎ ተደወለለት። 1 ሚሊዮን ብሩን ይዞ በፌስታል አድርጎ የቀጠሩት ቦታ እኔ ከመሞት ቤቴ ከመቃጠል ልጆቼ ሚስቴ ከመሞቱ ገንዘቡ 1 ሚሊዮን ብሩ ቢጠፋ ይሻላል ብሎ የቀጠሩት ቦታ ሄዶ ይጠብቃቸዋል። እየጠብቃቸው ያለ ፌደራል ፖሊሶች ወደዛ ይመጣሉ። ምንድነው እዚህ የምትሰራው ይሉታል። አይ ትላንትና 1 ሚሊዮን ብር ቁብ ደረሰኝ እንደደረሰኝ ያወቁ ሰዎች ደውለው ገንዘቡን አምጣ ስላሉኝ ለነሱ ለመስጠት ነው እዚህ ቆሜ መጠብቀው አላቸው። በጣም ጥሩ እዚህ ጠብቅ እኛ ከዛ ሆነን እንመለከታለን ሰዎቹ ሲመጡ በቁጥጥር ስር እናውላቸዋለን ይሉታል። ሰውየው ቆሞ ይጠብቃል። እየጠበቀ ያለ ሁለት ሰዎች ወደሱ ዘንድ መጡ። ፊታቸውን በማስክ ሸፍነዋል ፊታቸው አይታይም። ልክ እነሱ ሲመጡ ፌደራል ፖሊስ ሰዎች ወደነሱ መጡና እጅ ወደ ላይ አሏቸው። እጃቸውን አነሱ። ማስካቹን ከላያቹ ላይ አውጡ አሉ። ከፊታቸው ላይ አወጡ። ማን ሆኖ ቢገኙ ነው? የቁቡ ዳኛና የቁቡ ጻፊ። እንግዲህ አብረው ነው የኖሩት እነዚህ ሰዎች። አብረው ነው የኖሩት፣ አብረው የበሉ፣ አብረው የጠጡ ሰዎች ናቸው። ካላቸው የገንዘብ ፍቅር የተነሳ ግን የገዛ ወዳጃቸውን ገንዘብ ለመውሰድ አስፈራርተው ዛቻ ፈጥረው ገንዘቡን ለመውሰድ ያደረጉት ጥረት ምን ያህል ሰው በገንዘብ ፍቅር የተለከፈበት ወቅት እንደሆነ እንድታያወረጋችኋል። ሁለተኛ ጢሞቴዎስ 3 ላይ ጳውሎስ ሲናገር የመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ካለ በኋላ መጀመሪያ ያሳየው ምልክት ገንዘብን የሚወዱ ይሆናል ነው ያለው። እንደ ክርስቲያን እንደ አማኝ የገንዘብ ፍቅራችን እየጨመረ ከመጣ ለጌታ ያለንን ፍቅር ለሌሎች ሰዎች መግለጥ በምንም አይነት መንገድ አንችልም። ወንጌሉን መናገር አለብን በቃል። ወንጌሉን ሶስተኛው ነጥብ አድርጌ እናገራለሁ፣ ከቃል ባለፈ መንገድ በህይወታችን መናገር አለብን። የዚያን ጊዜ ነው ኢየሱስን ለሌሎች ሰዎች የምናሳውቀው። እየሰማችሁኝ ነው? የሌላውን አላቅም ብራዘር፣ እኔ ግን እየሰማው ነው የሚሉ ሰዎችን ማየት ፈልጋለሁ። እስኪ ኦኬ፣ አላምናችሁም። 42 አመት ነው ሰው ፊት ቆሜ ተናገርኩትና ሰው ሲሰማኝና ሳይሰማኝ አቃለሁ። ከማቀበት መንገድ አንዱ የምጠይቀውን ጥያቄ ሲመልሱልኝ ነው። ጌታ ኢየሱስን የበለጠ ምናቀው ምን ስንሆን ነው ብያችኋለሁ? በጸሎት ህይወት ስንበረታ ነው። እሱን ደግሞ ለሌሎች ማሳወቅ የምንችለው አንደኛ ምን ስናደርግ ነው? ይታላ ብያለሁ ኮኔ ብያለሁ። የመጀመሪያው ነገር ምንድን ነው? ምንድን ነው? ወንጌሉን ለሌሎች ሰዎች መናገር ነው። ሁለተኛውን አላብራራሁትም ግን ተናግሬያለሁ። በህይወት መግለጥ ነው። ህይወት ይናገር ነው። አላምናችሁም ያልኩት ካለ ምክንያት አይደለም። አናዴ ቦዲ ፕሬዘንት ስፒሪት አብሰንት የሚባል ነገር አለ። አካል እዚህ ይሆናል፣ መንፈስ ሐሳብ ደግሞ ሊሄድ ይችላል። ያን ስለሚያስፈራኝ ነው። ተስፋዬ የሚባል ጓደኛ አለኝ። ተስፋዬ አንድ ቀን ቤተ ክርስቲያን ሄድኩ አለ። በኮቪድ ጊዜ ነው። ስብከቱ በጣም ቀዝቃዛ ነበረ። ምንም እንትናል አልሰማም ነበር። ስለ በሽታው ነው ማስበው፣ ስለ ኢኮኖሚ ነው ማስበው። በኋላ ሰባኪው ስብከቱን ከጨረሰ በኋላ ተነሱ አለ። የሰማሁት ተነሱ የሚለውን ቃል እንጂ ከተነሱ በፊት አልሰማሁም። በደግ ብዬ ቆምኩኝ አለ። ዞር ስል የቆምኩት ብቻዬን ነኝ፣ ሰው ሁሉ ቁጭ ብሏል። በኋላ ፓስተሩን እኔ እንደ ቆምኩ ምን አለ? ልክ እንደ ወንድም ተስፋዬ ለዚች ቤተ ክርስቲያን 10-10 ሺህ ብር የምትሰጡ ቁሙ ነው ለካ ያለው። ወዲያው መብረቅ የመታኝ መስሎኝ ቁጭ አልኩኛል። እና ሰው ይሰማናል ብላችሁ ሰባኪዎች ሁሌ ማሰብ የለባችሁም። ሰው ሊሄድ ይችላል በሐሳብ። ስለዚህ አሁን ተነሱ ብል እርግጠኛ ነኝ የሚነሱ ሰዎች አይጠፉ። ኦኬ፣ የመጀመሪያው ኢየሱስን ማወቅ
ከጌታ ጋር ባለን የጸሎት የጽሞና ጊዜ በዛ ይወሰናል። ያ ካለን እሱን የበለጠ ያወቅነው እንመጣለን። እሱን ደግሞ ለሌሎች ማሳወቅ የምንችለው ያወቅነውን የሰማነውን ወንጌል ስንናገረው ነው። በቃል መናገር ነው። እንደ ሶስት እንደ ሁለተኛ ደግሞ የማየው እሱ ለሌሎች የምናሳውቀው ህይወታችን ሲናገር ነው። ይሄ ከቃል ያልፋል። በህይወት የሚነገር ምስክርነት በቃል ከምንናገረው ምስክርነት ይበልጣል። ሁለቱም አስፈላጊዎች ናቸው። ላወዳድራቸው ካልኩ ግን ከቃል መናገር ይልቅ የህይወት መናገር ይበልጣል። ሉቃስ 24 ላይ ነቀለዮጳስ ለኢየሱስ ሲመሰክሩ ምን እንዳሉ ታውቃላችሁ? በቃልና በስራ በስራ ነው እንዳውም የጀመረው። ልብ ብዬ ቃሉን ሳይ በስራና በቃል ብርቱ ስለነበረው ነብይ ነው ብለው ነው የመሰከሩት። ኢየሱስ በቃልም በስራም ብርቱ ነብይ ነበረ። በቃል ብቻ አይደለም፣ ህይወት ከቃል ይበልጣል። ቆላሲስ 4:5 ላይ ጳውሎስ ለቆላሲስ አማኞች ሲናገር እንደዚህ ነው የሚለው፣ በውጪ ባሉት ዘንድ በጥበብ ተመላለሱ ይላል። ወንጌሉን የምንሰብከው በቃል ብቻ ሳይሆን በህይወትም በጥበብም በማስተዋልም መሆን እንዳለበት ነው የሚናገረው። ጌታችን ኢየሱስ ክርስቶስ ያ በህይወቱ ታይቷል። ሐዋርያት ያ ህይወት በህይወታቸው ታይቷል። ከኛም የሚጠበቀው ነገር ወንጌሉን ለሌሎች የምናሳውቀው ከቃል ባለፈ መንገድ በህይወት መሆን አለበት። ምክንያቱም ተግባር ከቃል ይልቅ ጎልቶ የመጮህ የመውጣት አቅምና ጉልበት ስላለው ነው። ዶክተር ሃተን የሚባሉ ፓስተር ነበሩ እዚህ ሀገር በ19ኛው መቶ ክፍለ ዘመን መጨረሻ ላይ። ዶክተር ሃተን ፊት ለፊት የሚናገሩ በድፍረት የሚናገሩ ሰባኪ ናቸው። ህይወታቸው ስለሚናገር ስለሚመሰክር ስለሚናገሩት ቃል ወደ ኋላ የማይሉ ደፋር፣ ህይወታቸው በእውነት የተገለጠ አገልጋይ ነበሩ። በኋላ እነዚህ የሰውን ማንነት የሚከታተሉ ጋዜጠኞችን ላኩባቸው። የእሳቸው ተቃዋሚ የሆኑ ሰዎች ፓፓራዚያ ነው የሚባሉት የተከታተሉ ፎቶ እያነሱ ሰውየው ማን እንደሆነ ምን እንደሚያደርግ ውሎ የት እንደሆነ የሚከታተሉ ጋዜጠኞች ተላኩባቸው። ሁለት ሰዎች ተላኩባቸው። ሲከታተሏቸው ምንም ነገር ስላላገኙባቸው ሁለቱም በመጨረሻ ላይ የዶክተር ሃተንን ጌታ እንደ ግል መድኃኒታቸው አድርገው ተቀብለዋል። ይህን ታሪክ ሳነብ ሰዎች እኔን ቢከታተሉኝ፣ በጋዜጣ ወጪ መውጣቴን መግባቴን ውሎዬን ምናምን ቢከታተሉ፣ እውነት በእኔ ህይወት ውስጥ ጌታን አይተው የእኔን ጌታ እንደ ግል መድኃኒታቸው ይቀበላሉ ወይ ብዬ በእውነት ብዙ ጊዜ ጠይቅ። ቢሊ ግራሃምን ብዙ ጊዜ ይከታተሏቸው ነበር፣ በተለይ ካቶሊክ እምነት ተከታዮች። ምክንያቱም ብዙ ሰዎችን በወንጌል ክሩሴዶቻቸው ወደ ጌታ አምጥተዋል። አንድ ትልቅ ስቴት ውስጥ ክሩሴድ አዘጋጅተው ተከታታዮች ላኩባቸው። እነዛ ተከታታዮች ደግሞ ቀላል ያልሆነ ወጥመድ የሆነ መከታተል ነው ያደረጉባቸው። ሴት ነው የላኩባቸው ለቢሊ ግራሃም። በሳቸው ባዮግራፊ ውስጥ ይሄ ተጽፏል። ባረፉበት ሆቴል ውስጥ ኮርነር ይዘው የሚጠብቁ ጋዜጠኞች፣ ፎቶግራፍ ይዘው የሚጠብቁ ጋዜጠኞች ነበሩ። አንዲት ሴት ጋዋን ለብሳ ራቁቷን ሆና ክፍላቸው የት እንደሆነ ታውቆ የሆቴሉን ሰዎች በሚስጥር ሸፍነው ከልለው ያንን ለማድረግ ሴትየዋን ወደሳቸው ሩም አካባቢ ላኳት። ጋዋን ነው የለበሰችው። ልክ እሳቸው በሩ ተከፍቶ ሲወጣ ሄዳ እንድታቅፋቸው ነው ያዘዟት። ሴትየዋ ይህንን ለማድረግ ዝግጁ ሆነች። ካሜራማኖች ዝግጁ ሆኑ። በሩ ተከፈተ። ልክ በሩ ሲከፈት ጋዋኗን ከላይዋ ላይ ጣለችና የተከፈተው በር የወጣውን ሰው ለማቀፍ ዝግጁ ሆና ሄዳ አቀፈች። የሚገርማችሁ ነገር የታቀፉት ሰው ቢሊ ግራሃም ሳይሆኑ ከቢሊ ግራሃም ጋር አብረው የሚያገለግሉት ሰው ሆነው ነው የተገኙት። እግዚአብሔር ይጠብቃል። ህይወታችንን ከጠበቅን፣ ህይወታችን መመስከር ከቻለ፣
የትኛውንም ወጥመድ የሰራዊት ጌታ እግዚአብሔር ይሰብረዋል። እኛ ብቻ ዝግጁ እንሁን። የምንጠየቅበት ምንም ነገር አይኑረን፣ እንከን አይኑረን እንጂ የትኛውም ወጥመድ በእኛ ላይ ይዘጋጅ፣ እግዚአብሔር አምላክ ይሰብረዋል። ህይወት ይመስክር፣ ህይወት ይናገር። በዴንቨር ከተማ የሚገኙ ወገኖቻችን በሙሉ ከኛ የሚጠብቁት ነገር የቃል መግለጥ ሳይሆን ኢየሱስን በህይወታችን ገልጠን መገኘት እንድንችል ብቻ ነው። ቃልና ተግባር ይጣጣሙ፣ walk and talk ይጣጣሙ የሚባለው ለዚህ ነው። ደግሜ ደጋግሜ እናገራለሁ፣ ከቃል ንግግራችን ይልቅ ኢየሱስን የሚገልጠው ህይወታችን ነው። ህይወታችን ይመስክር። ይሄ ደግሞ በጣም እውነት እንደሆነ የሚያረጋግጥልኝ ነገር አለ። አሁን ወደ ጌታ ይሄዱ የቤተ ክርስቲያናችን ሽማግሌ ነበሩ፣ ሰው ነበሩ፣ ፓስተር ደሞዝ ያቃቸዋል፣ አቶ ጥላውን ይባላሉ። አሁን ወደ ጌታ ይሄደዋል። ባሌ ጎባ ነበርኩ አሉና፣ እዛ ስንኖር የእህታችን ልጅ አብሮን ይኖራል እና አንድ ቀን ጠዋት ስነሳ ደጃፍ ላይ፣ ያው ገጠር ታውቃላችሁ የራሱ የሆነ ሬስትሩም ምናምን የሚባል ነገር የለም፣ ሁሉ ነገር እዛው ነው የሚሆነው። እና ልጁ ከቤት ወጥቶ ደጃፍ ላይ ሽንቱን ይሸናል። መጣውና አንተ ባለጌ እንዴት ደጃፍ ላይ ሽንትን ትሸናለህ ብዬ ከኔ ያነሰ ስለሆነ እኔ ረዘም ስላልኩ በኩርኩም ኳ ሳደርገው ልጁ ቀና ብሎ አየና፣ ጋሼ አንተም እኮ አንዳንዴ እዚህ ጋር ትሸናለህ አለኝ። ከቃላቸው ይልቅ ምናቸው ነው ያየው? ተግባራቸው ነው። ኢየሱስ ያድናል፣ ኢየሱስ ያድናል ብለን ጮኸን ከምንናገረው ቃል ይልቅ ህይወታችን ራሱ መስካሪ ነው። ኤልሳህን ሱነማዊቷ ሴት አየችውና ለባሏ እንደዚህ አለችው፣ ውድ ባሌ ይሄ የእግዚአብሔር ሰው ነው። ለዚህ ለእግዚአብሔር ሰው በቤታችን ላይ አንድ ክፍል እንስራለት አለችው። ሱነማዊ ሳት ያየችው በኤልሳ ህይወት ውስጥ አገልግሎቱን ሳይሆን የኤልሳህን ቅድስና ነው። ጌታን የመግለጥ ነገር ውስጡ ስለነበረ ነው። መልእክቴን ሳጠቃልል እርሱን ማወቅ ቅድሚያ የሚሰጠው ጉዳይ ይሁን። እርሱን የምናሳውቅበት ሁኔታዎች እሱን ካወቅን ይከተሉናል። የዛን ጊዜ በጎ ተጽዕኖ ፈጣሪዎች እንሆናለን። ውድ ወንድሞቼና እህቶቼ፣ ከዚህ በኋላ እኮ እኛ በህይወት ኑሩ ብንባል፣ እኔን አሁን ብትጠይቁኝ ከዚህ በኋላ የማገልገል እድልና ጊዜ አግኝ ብባል በዚህ ምድር ላይ 15 ዓመት ወይም 20 ዓመት ነው ማክሲመም ነው። እሱ ጥቂት ዓመት ነው ያለኝ፣ በጣም ጥቂት ዓመት። እነዚህን ጥቂት ዓመታት ኢየሱስን እያወቅኩ በመበርታት እርሱን ደግሞ ለሌሎች መግለጥ የሚችል ህይወት ከሌለኝ በስተቀር ከሰው ሁሉ የማንስ ምስኪን ሰው ነኝ። በዚህ ምድር ላይ በተወሰነልን እድሜ ብፁዕ መሰናበት ተሰናብተን እስክንሄድ ድረስ ኢየሱስን መግለጥ ካልቻልን በስተቀር ኢየሱስን እያወቅን ኢየሱስን እየገለጥን መሄድ ካልቻልን በስተቀር ምንም የሚጠቅመን ነገር አይኖርም። ተጠያቂነት እንዳለብን አውቀን ኢየሱስን በማወቅ እንበርታ፣ እርሱን በማሳወቅም እንበርታ። ቆመን እንጸልያለን።